ሰላም ውድ ኢትዮጵያውያን ወገኖች እንደምን አላችሁ? ዛሬም በድጋሚ ስለ ሲፈን ሐሰን እቺ ለሆላንድ ሀገር የሩጫ ውድድር የምታደርገውን ልጅ አስመልክቶ ሰሞኑን የተለቀቀው ቪዲዮ ላይ ብዙዎች እንደ መልካም ነገር ሲቀባበሉ ታይቻለሁ። ግን ማስተዋል የጎደላቸው ግለሰቦች ናቸው። ኢትዮጵያ ልጆች አላጣችም። ግን ሌላ ትውልድ እችን የመሰለ እንዳይፈጠር መከላከል ደግሞ የእኛ ፋንታ ነው። ምክንያቱም ይች ልጅ ቀደም ሲል ብዙ ነገር ስትናገር በዚህ በኦሮሞ ሚዲያ ኔትወርክ የሚባል አለ አይደለም? በእሱና እነዚህ በኦሮሞነት በዘረኝነት በሚያከሩ ግለሰቦች ራሷን ጭምር ማለት ነው። እኔ ወደፊት ለሀገር ብሮጥም እንኳን ለኦሮሚያ የሚል ያንን የኦነግ የቃልቻ ባንዲራ ይዛ ብዙ ነገር ስታወራ ነበር። እና እሷን ብቻ አይደለም ለቱርክ የምትሮጥ አይቻለሁ፣ ለዱባይ የምትሮጥ አንጀታችን እያረረ ዝም ብለናል። በምን ያሳብባሉ? በአትሌቲክስ ፌዴሬሽን። አትሌቲክስ ፌዴሬሽን እምቢ ስላለኝ የሚባል ነገር አለ። በክለብ ደረጃ እኮ ምንም ችግር የለውም፣ ግን ሄዶ የሚወዳደሩት ለብሔራዊ ሰንደቅ ዓላማ ነው። የኢትዮጵያዊነት ብዙውን ጊዜ ሰምታችሁ ከሆነ በኮሜንታተሮች እየታዘቡ ይናገራሉ። ኦሪጂናሊ የዚህ ሀገር ናት የምትለው የሚወዳደረው ግን ለከሌ ለዚህ ሀገር ነው እያሉ ያን በሰማው ቁጥር አንጀቴን የሚያረው ለምን አውሮፓ ውስጥ ተቀምጦ ደብል ዜግነት ይሰራል? አውሮፓ ውስጥ ለገንዘብ ብላችሁ ሀገራችሁ የዘላለም ጸጸት ነው። አሁን እነዚህ ለቱርክ ለዱባይ ለምናምን የሮጡ የሉ እየተሳቀቁ ነው የሚኖሩት፣ ብታምኑም ባታምኑም። በስደቱ ዓለም አሁን እኛ በምንሰራበት ቦታ ላይ እኮ ደብል ዜግነት አለን። የኢትዮጵያ ዜግነታችንንም ያከብሩልናል፣ የራሳቸውንም የሀገር ዜግነት ሰጥተውናል። ሀገራችን ደግሞ ለቀን የወጣነው ወደን አይደለም፣ በወያኔዎች ምክንያት ነው። ወያኔዎች ሰርታችሁ መኖር አትችሉም ብለው በተለያየ መንገድ ሲጨቁኑን ጥለን ወጣን። ሀገራችንን ሰላም ጠፋ። ሆኖም ግን ብሔራዊ ሰንደቅ ዓላማን ለውድድር አቅርቦ ሲባል እንዴ! እኔ አንድ አስታውሳለሁ፣ የበረዶ ኦሎምፒክ ላይ የተወዳደረ ኢትዮጵያ የት ሀገር እንደሚኖር አላውቅም፣ ካናዳ ወይም አሜሪካ ነገር ነው። በአጋጣሚ የኢትዮጵያ የስፖርት ፌዴሬሽን ፈቀደለት። እንግዲህ በመንግስት ደረጃም እንዴት እንደተፈቀደለት አላውቅም። ይሄ በመፈቀዱ በጣም ደስ ይላል። አሁንም ቢሆን ሲፈን እንደዚህ አይነት ሯጭ ከሆነች በመንግስት ደረጃ ብትጠይቅ የሚከለክላት ያለ አይመስለኝ። እንዲሁ ምናልባት አይዶን ነው ያኔ ብለን የምናደርገው ማን ነው መንግ እንደው ቢከለክለኝም እንደው የግድ ለሌላ ሀገር ሰንደቅ ዓላማ መሮጥ ምን አይነት ነገር ነው? ይሄን ነገር መከላከል መቻል አለብን። በክለብ ደረጃ ዳስ ኦኬ፣ ክለብ ደረጃ ሌላ እንትን የለው፣ ምንም ችግር የለው፣ የፕሮፌሽን ጉዳይ ነው። የሀገር ጉዳይ ግን አስመልክቶ ማበረታታት እንዲህ አይነት ነገር ወያኔ 27 ዓመት ከነዛው የዘረኝነት ወይም ከዘር ፖለቲካው ጋር የተያያዘ ነው። ይሄን የምትደግፉ ኢትዮጵያ ለዘላለም ስንኖር ስንል እኮ ማክረር አለብን ኢትዮጵያዊነትን። ኢትዮጵያዊነትን ባከረርን ቁጥር የዘር ፖለቲካዊ ጦዞ ኢትዮጵያውያን በፍቅር እርስ በርሳቸው መዋደድ ይጀምራሉ። በፋኖነት፣ በሸኔነት፣ በኦሮሚያነት፣ በአማራነት፣ በምናምን ይሄ በጠቅላላ በዘር ማንዘር የምታስብ ከሆነ ጥላቻ በደንብ እየደረጀ ይሄድና ያው ይሄ አሁን ምንዳ የባለፈው ሰሞን ህዝቡ ሲያለቃቅስ ነበር። አይታችሁ ከሆነ አብይ አህመድ ችግኝ ይተክላል፣ ሸኔ ሰዎች ይገላል። ዩ ዶንት ኬር አባውት ቀደም ሲል የነበሩት የኢትዮጵያ ፕሬዚዳንት መንግስቱ ኃይለማርያም ለዜግነት ክብር ኃይለኛ ነበሩ። በጎረቤት ሀገራት እንደዚህ ኢትዮጵያዊ ተገደለ ለአንድ ጅቡቲ ላይ አንድ ኢትዮጵያዊ ሲገደል ነው አየር ኃይል ያዘዙት፣ አስታውሳለሁኝ። በጅቡቲ ላይ አየር ኃይል አንድ ሲበር ኢትዮጵያ ልትወረኝ ነው ብሎ ሀሰን ጉሌ የጅቡቲው ፕሬዚዳንት የጮኸበት ዘመን፣ በደርግ ዘመን ማለት ነው። አንድ ሰው ተገሎ በባቡር አስከሬኑ እንትን ብለው ማለት ነው። እንዲህ አይነት መሪ ነበረን ያኔ።
በአሶሳ በኩል ቀደም ሲልም ነግሬያቸዋለሁ እንደዚህ አይነት ነገር ነበር። አሁን ወደዚች ልጅ እንደገና ልመለስ። ምክንያቱም ይሄን ነገር የሚያበረታቱ ሰዎች አሉ፣ ፌስቡክ አካውንታቸው ላይ ቪዲዮን የተቀባበሉ ስለተሸነፈች በውድድሩ ላይ የድንጋጤ የመንቀጥቀጥ ሁኔታ ይታይባታል። ስለ እነሱ የፓሪስ ውድድር የራሷን ምኞት ነው የምትገልጸው እንዳሸንፉ። ጠያቂው ራሱ እንደ ውጭ ሀገር ዜጋ ነው የሚጠይቃት። እንደው ምን አይነት እንደው አስተሳሰብ ቢኖራቸው ነው? ኢትዮጵያ ውስጥ የተወለደች ኢትዮጵያዊት ናት እኮ። የእሷን ፈለግ ሌሎች እንዲከተሉ እኮ ነው እያደረጋችሁ ያላችሁት። ኧረ እባካችሁ በጥፍ ለማሰ እንዴ! አሁን እኮ ይሄ ኢትዮጵያዊነት እየከረረ ካለመጣ ኢትዮጵያዊነት በከረረ ቁጥር ዜጎች ምን እየሆኑ ነው? እየተፋቀሩና ዘረኝነት እየጠፋ ነው የሚሄደው። ነገር ግን ይሄ ባለው ሁኔታ የሚቀጥል ከሆነ እንግዲህ ወያኔ ሪሳይክል ታደርጋለች። ከሪሳይክል ውጤቱ አንዱ ብልጽግና ብልጽግና ማን ነው? የወያኔ ትራሽ ነው። ሌላ ደግሞ አሁን ከሌላ ምርጫ ሲደረግ ብልጽግና አይደለም በሌላ መንገድ የሚመጣ ወያኔ ግሩፕ አለ። ራሳቸው ሌላ አንድ ብልጽግና አይነት ስም ይሰጡና የህወሓት ተውዞ አብቅቶለታል። ተመልሶ ትል የሚሆን አይደለም። ግን ኮሮ አለ የወያኔ፣ እሱ በሌላ መንገድ ሪሳይክል ያደርጋል። ኢትዮጵያዊነትን ካላከረራችሁ ኢትዮጵያዊነት ጠበቅ ማለት አለበት። ኢትዮጵያዊነት ለዘላለም ትኑር ሲባል በአፍ ስለ ጮህን አይደለም። ዊ ሃቭ ቱ ዱ ኢት። እቺ ልጅ ላይ አሁን ነው ለኢትዮጵያ አንድነት ስለ ኢትዮጵያ ብሔራዊ ሰንደቅ ዓላማ መሮጥ ነበረብሽ። የራስሽ ጉዳይ ብሎ በቀይ ካርድ እንዲህ ካሰብክ ሌላውም ትውልድ ኢትዮጵያዊነት ውስጥ ያስገባል። የድሮ ስፖርተኞች ሲናገሩ አልሰማችሁም? ኢቨን ለክለብ እንኳን ሄዶ መወዳደር እንደ በቪዲዮ ላይ ዩቲዩብ ላይ እነ ታዋቂው የእግር ኳስ ተጫዋች መንግስቱ ወርቁ የተናገረው ብዙ የክለብ ጥሪ እንኳን ተደርጎለት ለብሔራዊ በቃ ሼም ስለሆነ ለብሔራዊ ሰንደቅ ዓላማ ስል በፍጹም ሄጄ ለሌላ ክለብ እንኳን አልጫወትም እስከ ማለት የደረሱ ስፖርተኞች ነበሯት ኢትዮጵያ። እንጂ አሁን በሚሊዮን የሚቆጠር ዩሮ ወይም ዶላር ሊያገኙ ይችላሉ፣ ግን ዘ ሬስት ኦፍ ዘ ላይፍ ኢዝ ሼምፉል ነው። እነዚህ ልጆች አሁን እነዚህ ለዱባይ ለምናምን የሮጡት እንዴ ኢትዮጵያ ሕዝብ መሀል ሲንጎራደዱ ማንም ክብር የሚሰጣቸው የለ ማለት እንደኛ አይነት ኢትዮጵያዊነትን ከረር አድርጎ የሚያስብ ኢትዮጵያ ከምንም ነገር በላይ ናት ብሎ የሚያስብ ኢትዮጵያ በልጆቿ ተጋድሎ በነፃነት ለዘላለም ትኖራለች ብሎ ደሙን የሰጠ የቆሰለላት የደማላት እንደናንተ አያስብም በፍጹም። እነዚህ ፈረንጆች እኮ ለሚቀጥለው 15 ዓመት ላለው ትውልድ ገና ላልተፈጠረው ፕላን ያደርጋሉ። እኛም እንደዛ ነው መሆን ያለብን። ለትውልዳችሁ ፋኖነት አይደለም ማስረከብ ያለባችሁ። ለትውልዳችሁ አማራነት፣ ትግሬነት ወይም ጉራጌነት አይደለም፣ ኢትዮጵያዊነትን አስረክቡት። ያኔ ከሁሉም ጋር ተፋቅሮ መኖር ይችላል። ስፖርት የሰላም ጦርነት ነው። እነ ኑሩጽ ይፍጠር ኦሎምፒክ ካሸነፉ በኋላ የሞስኮ ኦሎምፒክ በሞስኮ አደባባይ በሰላም ጦርነት የሚል ዘፈን ተዘፍኖላቸዋል። ኢትዮጵያዊነት መክረር አለበት በማንኛውም መንገድ። እቺ ልጅ ላይ በኮመን ሴንስ ይህን እንደው እሷ አሁን በቃ በድንጋጤ ነው ያስታውቃል። ምንም ውጤት ሳታደርግ የእነሱን እንትን ከኋላ እያየቻቸው ነው ጥለዋት እያለፉ የመጡት። ኢትዮጵያዊነት ከፍ አለ አይኗ እያየ እና ምን ልትል ትጠብቃላችሁ? ግን የእሷን ፈለግ እንዳይከተሉ ኢግኖር። ለህዝብ የሚጠቅሙ ስንት ቪዲዮ አለ፣ ሼር ብታደርጉ ያንን። የዚች አይጠቅምም። ይልቁንስ አትሌቶቻችን ድል ያደረጉትን እሱን ሼር እያደረጋችሁ ኢትዮጵያዊነትን ከፍ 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 ጠንከር አድርጉት። አመሰግናለሁ። መልካም ምሽት፣ መልካም ቀን።